ሰላም ተመልካቾቼ፣ ይህ እይታ የዩቲዩብ ቻናል ነው። በእይታ የዩቲዩብ ቻናል አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ያገኙበታል። በዛሬው ቪዲዮ ብዙዎች ገቢ ስለሆነው ስለ ጉግል ኤድሴንስ እናወራለን። ኤድሴንስ ማለት በአጭሩ የማስታወቂያ ድርጅት ሲሆን ለብሎገሮችና ለዩቲዩበሮች በዋነኛ የገቢ ምንጭነት እያገለገለ የሚገኝ ነው። በሀገራችን ውስጥም ብዙ ኢትዮጵያውያኖች በኤድሴንስ ገቢ የሚተዳደሩ እንዳሉ እናውቃለን። ቢሆንም ግን ብዙ ኢትዮጵያውያኖች የሚያተኩሩት በዩቱብ ላይ በሚገኘው የኤድሴንስ ገቢ ላይ ብቻ ነው። እንደነገርኳችሁ ኤድሴንስ ማስታወቂያ ድርጅት ነው። በዚህም በእናንተ የዩቱብ ቻናል ላይ የደንበኞቹን ምርትና አገልግሎት በማስተዋወቅ ገንዘብ ያገኛል። ከሚያገኘው ገንዘብ ላይም ማለትም በእናንተ የዩቱብ ቻናል ላይ ወይንም ብሎግ ላይ አስተዋውቆ ባገኘው ገንዘብም 55%ን ለእናንተ የሚከፍላችሁ ሲሆን 45%ቱ ደግሞ ለጉግል ኤድሰንስ ድርጅት ገቢ ይሆናል ማለት ነው። በብሎግ ላይ ከሆነ በእኛ ብሎግ ላይ የተወሰነ ክፍተት በመተው ከክፍተቱ ላይም ኤድሰንስ የሚሰጠንን ኮድ በማስገባት ማስታወቂያዎችን ማሳየት እንችላለን። በምናሳያቸው ማስታወቂያዎችም ገቢዎችን ማግኘት እንችላለን ማለት ነው። በዩቲዩብ ላይ ከሆነ ደግሞ በቪዲዮአችን መጀመሪያ እና መካከል ላይ ማስታወቂያዎችን ራሱ ጉግል ኤድሰንስ ያስገባል። እንዲሁም በቪዲዮአችን ግርጌ አካባቢ ላይ የባነር ማስታወቂያዎችን እንዲሁም ከሰጀስትድ ቪዲዮ በላይ ደግሞ ባነር ማስታወቂያዎችን በማስቀመጥ የደንበኞቹን ምርትና አገልግሎት ያስተዋውቃል። ኤድሰንስ ማስታወቂያ በብሎግ ላይ ባነር ማስታወቂያዎች፣ የቪዲዮ ማስታወቂያዎችን እንዲሁም የመሳሰሉትን የያዘ ነው። በዩቲዩብ ላይ ደግሞ ስኪፐብል አድስ፣ ነን ስኪፐብል አድስ፣ ባነር አድስን እና የመሳሰሉትን የያዘ ነው። ኤድሰንስ የሚከፍለው በሲፒሲ ወይንም በሲቲአር ሜትር ነው። ሲፒሲ ማለት ኮስት ፐር ክሊክ ማለት ሲሆን በእኛ ብሎግ ወይንም ዩቲዩብ ላይ ሰዎች ገብተው ማስታወቂያዎችን አይተው ከማስታወቂያው ላይ ክሊክ ሲያደርጉት ወይንም ሲነኩት በአንድ ክሊክ ከ0.01 ሳንቲም እስከ $3 ወይንም ከዚያ በላይ ይከፍለናል ማለት ነው። እንዲሁም ሲቲአር ማለት ደግሞ ኮስት ፐር ኢምፕሬሽን ሲሆን ማስታወቂያዎች ክሊክ ባይደረጉ ወይንም ባይነኩም በመታየታቸው ብቻ በአንድ ሺህ እይታ ከ1 ዶላር እስከ $2 አካባቢ ይከፍለናል ማለት ነው። ክፍያው ግን ከአንድ ቻናል ወደ ሌላ ቻናል እኩል ሊሆን አይችልም። የኤድሴንስ ገቢያችሁ ከአንድ ቻናል ወደ ሌላ ቻናል የሚለያይበት ብዙ ምክንያቶች አሉ። ለማብራራት ያህል የእናንተ ቪዲዮ ወይንም ብሎግ የታየበት ሀገር ክፍያዎትን ከፍ ወይንም ዝቅ ሊያደርገው ይችላል። ለምሳሌ ያህል የእናንተ ቪዲዮ ዩኤስኤ ላይ 1000 ሰው ቢያየውና ኢትዮጵያ ውስጥ ደግሞ 10000 ሰው ቢያየው የምታገኙት ገቢ እኩል ሊሆን ይችላል። በብሎግ ላይ ሲሆን ደግሞ ኢትዮጵያ ውስጥ ክሊክ ቢደረግ ወይንም ማስታወቂያዎቹ ቢነኩ ከምታገኙት ገቢ ከሁለት እጥፍ በላይ ዩኤስኤ ላይ ክሊክ ሲደረግ ታገኛላችሁ። ምክንያቱም ኢትዮጵያ ውስጥ ሆነው በሚታዩት ማስታወቂያዎች ድርጅቱ ብዙ ገቢ ስለሚያገኝበት ነው። ይባስ ብሎም በእናንተ የዩቲዩብ ቪዲዮ ላይ ኢትዮጵያ ውስጥ ሲታይ ብዙውን ጊዜ ኤዲሴንስ ከነጭራሹ ማስታወቂያ ላይ ያስገባበት ይችላል። በሌላ መንገድ ደግሞ ቻናላችሁ አይነት ወይንም የቪዲዮያችሁ አይነት ገቢያችሁን ይወስነዋል። ለምሳሌ የእናንተ ቪዲዮ የመዝናኛ ከሆነና የሌላው ቪዲዮ ደግሞ የቴክኖሎጂ ቪዲዮ ከሆነ የምታገኙት ገቢ ሊለያይ ይችላል። አብዛኛውን ጊዜ የቴክኖሎጂ ቻናሎች የተሻለ ገቢ ሲያገኙ እናስተውላለን። እንዲሁም የቪዲዮአችሁ ርዝመት ገቢያችሁን እንዲለያይ ያደርገዋል ማለት ነው። በዚህ ላይም ሰፋ ያለ መረጃ በቀጣዩ ቪዲዮ አዘጋጅላችኋለሁ። በኤድሴንስ ክፍያ የምንከፈለው የሰራነው ገንዘብ $100 ወይንም 70 ዩሮ ሲሞላ ገንዘባችንን በፈረንጆቹ በ21ኛው ቀን በባንክ ይላክልናል ማለት ነው። በወር ውስጥ የሰራነው ገንዘብ ከ100 ዶላር ካነሰ ወይንም ከ70 ዩሮ ካነሰ አይከፈለንም ማለት ሳይሆን በቀጣዩ ወር ከምንሰራው ገቢ ጋር አንድ ላይ ተደምሮ በቀጣዩ ወር ይከፈለናል ማለት ነው። ኤድሴንስ ስራ ለመጀመር ለዩቱብ እና ለብሎገር የሚያስፈልገው ወይንም ማሟላት ያለብን ነገሮች አሉ። በዩቱብ ለመስራት 1000 ሰብስክራይበር እና 4000 የእይታ ሰዓት ያስፈልገናል። ለብሎጎች ደግሞ ይህ ነው የሚባል ቋሚ የሆነ ነገር ባይኖረውም ብሎጋችሁ ግን ግልጽና ጠቃሚ የሆነ ብሎግ
ካላችሁ አፕሩቫል ማግኘት ትችላላችሁ ማለት ነው። እንዴት ብሎ